سلام تنس تلني تودداتشو هي ماريا تيوب شانل بيتسوتش عندما نقول يا تشولن بيا لا تشبت يا رم دار تشاهولو بزو سلام اللي هون لا تشو يتمنين عند تلمدو بيا لا تنابي يا نغاري قديوش لاي مرجاني زن ودنا تتمد لسنان لساتون كازن لا تشو مرجو تشاتشو مكاكل اندي بلو بلمن افجيزي يان جيزي يانن اركوس حستنيا ممهر محمدن بسيت جمل عند تكمتا አመጣቹ ባንገቱም ላይ በዝንጀሮ አምሳል ሰይጣን ተጠምጥሞበት ነበር የህንድ ፊልም አይቼ መጥቻለሁ የህንድ ፊልም ግን ሰራ አይደለም ጌታ ላገለግል እድል ስላገኘ አገልግሉ እናንተ መንቀባረሩን ተውና አብዛኛው ጴንጤ ክስ አለበት ያለ መጸለይ ክስ በቃ ችግር አለብኝ አልጸልይም ሰም ሴክስ ሜሬጅ ይፈቀድ አይፈቀድ የሚል ሪፈረንደም ተደርጎ ነበር እኔ ራሴ ቮት አድርጌያለሁ እና የሜሪላንድ ህዝብ እኔን ጨምር ሁለት ሰዎች ከተፋቀሩ ሌላውን የማይጎዱ ከሆነ መጋባታቸው ችግር አይደለም ተብሎ ያለና ኢትዮጵያውያን የባህላችን ሁኔታ ይገባኛል ያየሁትን ነገር ነግራችሁ ፈልጋለሁ አይሆንም እንደ ሰው ከሰማኝ ምንም ደውል ከሰማይ ላይ አስፈሪ እንደው ደውል ይመጣል ደውል በጣም ሂዩጅ ያስፈራል ስለነዚህና ስለሌሎች ጉዳዮች ያዝነላችሁ መረጃዎች አሉ አብራችሁን እስከመጨረሻው ቆዩ ይያልን ሁሌም እንደምንለው ይሄን ቪዲዮ ስትጀምሩ ላይክ አድርጋችሁ ጀምሩ ለቻናላችንም አዲስ ሆናችሁ የዩቲዩብ ቻናላችንን ሰብስክራይብ ማድረግና የደወል ምልክቱን መጫን ለዘላቂ ቤተሰብነታችን ይጠቅማል ይያልን ወደ ያዝነላችሁ መረጃዎቻችን እናልፋለን ትህትና የበታችነት አይደለም ትህትና ከእግዚአብሔር የተሰጠን ማንነት ጸጋና ዕውቀትን መጣል ወይም አለመጠቀም አይደለም ትህትና መቅለስለስ ወይም አንገትን ደፍቶ መመላለስም አይደለም ትህትና ባልን ዕውቀትና ጸጋ ሌላውን ሳይንቁና ሳያሳንሱ ዝቅ ብሎ ከልብ በማገልገል ለከፍታ መብቃት ነው ትህትና እኔ ጋር እግዚአብሔር ያስቀመጠው ጸጋ ለእግዚአብሔር ክብር ለሰው ልጅ ጥቅም በዕውቀትና በፍቅር እንዳገለግልበት የተሰጠኝ ነው በማለት መኖር መቻል ነው ስለ ትህትና ትልቁ ምሳሌያችን ጌታ ኢየሱስ ክርስቶስ እርሱ የነገስታት ንጉስ የጌቶች ጌታ የአመልክት ሁሉ አምላክ ሳለ ሰው ሆኖ ለዚያውም የባሪያ መልክ ይዞ ለማገልገል በሰዎች መካከል ተገለጠ ስለዚህ ትሁት ለመሆን የጌታ መሳነነት መከተልና ከህይወቱ መማር በቂ ነው ትህትና ሰው ትሁት ለመሆን ፍላጎት ስላለው ብቻ የሚገኝ ህይወት አይደለም ከጌታ ኢየሱስ ጋር የመኖርና ከእርሱ የመማር ውጤት ነው ሰው ከጌታ ጋር ሳይስማማ አስመሳይ እንጂ ትሁት ሊሆን አይችልም ፓስተር ቸሪ ቆንጆ መልእክት አለው እንስማ እግዚአብሔር የሚቀበለው አገልግሎት ከተተና ውስጥ ይወጣል በተቤት እየተንቀባረራችሁ በስድስት እንደሚዜ በዚህ እየታጀባችሁ እሱን አይቀበሉ ቲያትር ነው መስራው የህንድ ፊልም ይባላል እሱ ያቺ ሴት ተስተውሳላችሁ ሽቶ ቀብቶ ምን አንደፈድፋታል አትቆምም እንደ ሽቶ ሰጣ ሽቶ ይሰጣ ማለት ምን ያረጋ ማርክ ሽቶ እኮ ነው አልባስትሮስ እኮ ነው በጣም ውድ እኮ ነው በወቅቱ አለም ይባል ውዱን አምጥታ ሰጣ እስቲ ቼክ አድርግ ወደድከው ያምጣውት ከፓሪስ የኛ ሰዎች እኮ እንደዚህ ነው በፊት እኔ ነግሬያቸው አንድ ጫማ አምጥቶ ሲንቀባረሩብኝ በየሰፈሩ በየካፌው ወደድከው ሾካም ዘርበር አድርገው እንደዚህ ነበር ምስም ያሰቃዩ ሰጠው ቆይ ሄዱን በሰላም ሰጠው አላርክ ሲግዛብሪስ ጥሊብለ ተለያይተ ቦሩም ሲያገኝ እንዴ ነው ወደድከው ምቾት ውዴ ነው ይላል አርጋው እኮ ተኛ ተኛ ነው የሚለው ይላል ትቪቱ ይሄ ስጦታ አይደለም ይባል እቺ ሲትዩ ውዱን ካለም ይባሉን ይሁዳን አይኑን ያቀላውን ይሁዳ እኮ ጠይቋል ወጋውን በቀደም ቢሸጥ ለብዙ ድሆች እንደሚሆን ያቃል ውዱን ሰብራ አልቆመችም ወደቀች ሰብራው ውዱን ሰጣው አልቆመችም ቆማ አይደለም እንዴ ወደድከው አይደለም እግሩ ስር ነች ያለችው እየሳመችው ነው ትህትናው በጸጉሯ ያበሰችው ነው ይሄን ውድ ስጦታ ሰጣ ለምንድነው ያልቆመችው? ይህን ውድ ሰው ጠብቅ ስትደፍታለች የትም ቸርች እኮ አይደለች ከዛ በኋላ እኮ ነው አጥያትሽ ተሰርዋል ያለ ትህትናዋን ተመልከቱ የህንድ ፊልም አይቼ መጥቻለሁ የህንድ ፊልም ግን ልሰራ አይደለም ጌታ ላገለግል እድል ስላገኘ አገልግሉ እናንተ መንቀባረሩን ተውና ለጸሎት የተለየ ስፍራ ቢኖረን ይመረጣል ያም ሆኖ ግን ወደዚህ ስፍራችን ስንገባ ሐሳባችን መባከኑ እንግዳ ነገር አይሆንም ይሄ ነገር ዛሬ መሰራት አለበት ያኛው ደግሞ ነገ መጨረስ ይኖርብኛል የሚሉ ሐሳቦች በአእምሯችን መመላለስ ይጀምራሉ
በጸሎት ወቅት የተረጋጋ የአይምሮ ሁኔታ ለመፍጠር የአይምሮአችንን ደጆች ለሚያንኳኩ ስሜቶቻችን ሆን ብለን ደጃችንን በመስጋት እርሱን ብቻ ማሰብ ይኖርብናል። ለሚያቆትና ለሚደገፉበት ጌታ ኢየሱስ ክርስቶስ በስጦታው ባለጠጋ ነው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውም ነገር ለምኑ ይሰጣችኋል። በርሱ መኖርና በቃሉ መኖር ማለት በእግዚአብሔር ዕውቀትና ውስጥ ሕይወትን መምራት በርሱ ላይ ራስን መጣና እሱ የሚፈልገውን መስማት ማለት ነው። የሲሆን ሰው የሚፈልገውን ሁሉ እግዚአብሔር እንዲጠይቅ የጠየቀውንም እንዲያገኝ ያስችለዋል። እስከም ቪዲዮ እንመልከት። አብዛኛው ጴንጤ ክስ አለበት ያለ መጸለይ ክስ በቃ ችግር አለብኝ አልጸልይም የሃይማኖቴ ግዴታ ነው መጸለይ ጴንጤ ስለሆንኩ ምን ማድረግ አለብኝ መጸለይ አለብኝ ከዛ ክሱ ምንድነው እኔ ጴንጤ ሆኜ ምን ምልሰው አይደለሁም ምትቀበለው እናገኘው ነገር ብቻ አይደለም እግዚአብሔር እናገኛለን እግዚአብሔር እንቀበላለን ከእግዚአብሔር እንካፈላለን ከእግዚአብሔር ጋር ህብረት እናደርጋለን በጸሎት ያን ካልፈለከው አትቆነን ምን ችግር አለ ችግር ያለ መፈለግ ነው በቃ ባጭሩ መናገር ማትጸልይበት ምክንያት ስለማትፈልግ ነው አለመጸለይ አይደለም የምትፈልገው ነገር የለም የምትፈልገው ሲኖርና እንደሚሰጥ እርግጠኛ ስትሆን ታንኳኳል መስሪያ ቤት ምትሄደው በ30 ቀን ውስጥ ደሞዝ እንደሚሰጥ ስላመንከ ነው ጧት 2 ሰዓት ወጥተ 1 ሰዓት 12 ሰዓት ወጥተ ማታ የምትመለሰው የሰራህበትን ደሞዝ እንደሚከፍል እርግጠኛ ስለሆንክ ባይሆን ኑሮ አታደርክ ማትጸልየው ደሞ በጸሎት ምንም ምታገኝ ስለማይመስል ስታንኳኳ እንደሚከፈትልህ ስትጠይቅ እንደሚሰጥህ ስትፈልግ እንደምታገኝ እግዚአብሔር ቃሉን እንደሚጠብቅልህ እምነቱ ቢኖርህ በዚህ ማንነቱ ላይ ብትደገፍ ማንንም ሰው ጸሎት ጸልይ አይልህም ጸሎት ሃይማኖታዊ አይሆንብህ ራስህ ታደርገዋል ነብዩ መሐመድን ታምረ ማርያም ውስጥ አገኘዋለሁ ብዬ አስብ ያላቅም ነበር እና አገኘሁት ማለት ነው ከዛ በኋላ ደግሞ እሱ የተጻፈበት ካራክተር በጣም አስገራሚ ነውና እሱን ሼር ላርጋችሁ እስቲ ቦታውን የምታገኙት ታምር 19 ከቁጥር 8 ጀምሮ ስታነቡ ታገኙታላችሁ እንደዚህ ነው የሚለው ድንግልን እንዲህ ብሎ በለመናት ጊዜ ያን ጊዜ ያንን እርኩስ ሐሰተኛ መምህር ሙሐመድን በሴት ግመል እንደተቀመጠ አመጣችሁ ባንገቱም ላይ በዝንጀሮ አምሳል ሰይጣን ተጠምጥሞበት ነበር እርሱም እጁን እግሩን በእሳት ሰንሰለት ታስሮ ነበር ባንገቱም ላይ የእሳት ዝንጀር ወይ ደግሞ ዝንጀር ነበር ለማአት የታዘዙ መላእክትም በእሳት በትር ይመቱት ነበር እርሱም ራሱ የቆሰለ ነበር ጸጉርም አልነበረውም ፊቱም እንደ ግብር አባቱ እንደ ዲያብሎስ ጥቁር ነበር አባላዘሩ በገመድ ታስሮ ነበር ገመዱም በግመል አንገት የታሰረ ነበር ይህቹም ሚስቱ ናት ሴት ግመል እየሳበች መጣች ክርስቲያንም ይህንን ባዩ ጊዜ ፈጽሞ ደስ አላቸው እስላሞች ግን መምህራቸው ሙሐመድ እንዲህ ሆኖ ባዩት ጊዜ አፈሩ ተዋረዱ መምህራችን ደግ ነው እያሉ ያደክሟቸው ነበርና ይላል ማለት ነው ሉክ ሙሐመድ አንደኛ እዚህ ውስጥ መገኘቱ ነው መጀመሪያው ሁለተኛ ደግሞ እሱ የተገለጠበት ማንነት አት ዘ ሴም ታይም ደግሞ ካራክተር ሌላኛ ደግሞ እሱ ያለበት ቦታ ነው የሚመረከተው ማለት ነው የመጀመሪያው ሙሐመድ ያን እርኩስ ሐሰተኛ መምህር ሙሐመድ ብሎ ይጀምርና ባንገቱ ላይ በዝንጀሮ አምሳል ሰይጣን ተጠምጥሞበት ነበር ሙሐመድ ላይ ከዛስ እጁ እግሩ ራሱ በእሳት ሰንሰለት ታስሯል በጣም በሚያስገርም ሁኔታ በእሳት በትር ይመታል ይቀጠቀጣል ራሱ በጣም ተደብድቧል በዛም ላይ ጸጉር አልነበረውም ፊቱ ደግሞ እንደ ግብር አባቱ እንደ ሰይጣን ጥቁር ነበር ያው ሰይጣን ጥቁር ነው ተብሎ የሚጻፍ ይችላል ማለት ነው ጥቁር ነው አባላዘሩ ደግሞ በገመር ታስሯል ይህን እስር ቤት ግን አስታወሳችሁት ሃይላንድ የሚያንጠለጥሉት እስር ቤት በገመድ ታስሯል ከዛስ ይህ ገመድ ደግሞ በግመል ታስሯል በኢየሱስ እና እንደዚህ ብሎ ነው ሙሐመድን የሚገልጠው ታምረ ማርያም ጀስት ፎር ፋን ያው እንደምታውቁት ተረት ነው ክርስቲያኖች ጠላትን ስንቃወም በቃለም በሰላም እንቃወመዋለን የመቃወሚያ መንፈሳችን ደግሞ በመንፈስ የምንጠራው የኢየሱስ ስም ነው ጠላትን ለመቃወም ስንነሳ ለምን እርሱን እንደምንቃወመውና ተቃውሟችን ምን እንደሚሰራ ማለትም ውጤቱ ምን እንደሆነ ማወቅ ያስፈልጋል
በቀድሚያ ለማቀወም ምክንያታችን ዲያብሎስ በሚያቀራቸውና በሚሰራቸው ከፋስራዎቹ ናቸው። በተጨማሪም በክፉ ባህሪው ምክንያትም እንቀወማለን። የህይወታችን ጥፋት መሰረቱ እሱ ነው። የምንኖርበት ማህበረሰብና የኑሮ ሁኔታውንም የተቆጣጠረው እሱ ነው። ለማቀወም መቃወሚያ መንገዱን መረዳት ይጠይቃል። ሰዎች ክፉን ለማቀወም የምንችለው ወደ እግዚአብሔር ከቀረብን ብቻ ነው። ከእግዚአብሔር ውጪ የእግዚአብሔር ነገር ከየት ልናገኝ እንችላለን? ስለዚህ ወደ እግዚአብሔር የመቅረብ ድል ያገኘን በእርሱ ዘንድ ያለውን መንፈሳዊ ትጥቅነት ተጠቅመን የጥላትን እቅድና ግን መመልከት እንችላለን። ራሳችንን እናጠራለን እናውቃለን። ከምንም በላይ ደግሞ እግዚአብሔርና ማዳኑን እንቀበላለን። በዚያ ውስጥ በመንፈስ ሆነን እንዋጋለን። እስኪን ቪዲዮውን እንመልከት። አንድ ብቻ ምሳሌ ነግሪያችሁ በሰዓት ይጨርሳለሁ በእውነት። እናቴ ኡራኤል አካባቢ ነው በይፋና እኔ መጨረሻ ልጅ ነኝ። እስከዛ ያረሳው በእውነት በጣም አገልግሎት ስለሚበዛብኝ አልጠይቃትም። በርግጥ ዛሬ በሶስት ወሬ ነው እንዴ ሄድኩት። ዛሬ በጣም ስለምትወደኝ ስለምትናፍቀኝ ይሄዳለሁ። ግን አንድ ከለታት አንድ ቀን በግድና ብላኝ ሄድኩ እና ቁጭ ስል ሰዎች ስለሌሉ እናቴ ጥጥ እንዝርት እንደዚች አርጋ ጥጥ አቃላችሁ እንዝርት ያጣቀደ እግሯ ላይ ስታረጋት ትሽከረከራለች እና ግዜ ለማሳለፍ ተጠቀምበታለች ጥጡ። አልኩ ማንንም ሰው የለም ቡና ፈላችልኝ እየጠጣ። ከዛ ድመት መጣች። ድመቷ መጣ የእናቴን እንዝርት ያዘቻት ልቀቂ ብላ መጣቻት። ከዛ ለቀቀቻት ድመቷ ስታሽከረክር ያዘቻት ልቀቂ አለቻት። እረ እናቴ ያጫዋሽ አላትለካ አልኩ። ይገርማል። ከድመቷ ጋር በጣም እንደ ትንሽ ልጅ መጫወት ጀመሩ። በጣም ደስ አለኝ ቡና ጠጣለው ደስ አለኝ። ድንገት ቀና ስል ድመቷ መልኳ ተቀይሯል። ልክ እንደ ዘነዘና ለጥ ብላ ተኝታለች። ጭራዋን ጥስ ብላ እንዲህ ነው የምታወዛውዘው። ከእናቴ ጋር ማጫወቷን ትታ ለምን ተኛች አልኩ። ትኩር ብዬ ሰዓት ከድመቷ አይን ትይዩ የአይጥ ቀዳዳ አየሁ። ጉድጓድ ማለት ነው። አይታለች ዘሪ ሳምቲንግ አልኩ። እናቴ አላየቻትም። እዛ ምንም ድምፅ አላሰማችም። አድብታለች። አይን ላይ ሊነክስበት እንዳለው ስ አድብታለች። ይገርምሃል። በኋላ እኔ ቡናውን አስቀምጬ ቁጭ ብዬ ሳይ አይጧ ወጣች። አየ እና ከጉድጓድ ወጣች። ድመቷ አጉል ሙከራ አላደረገች። ራይት ዳያሜትር ላይ እስክትመጣ አይጧም ድመቱም ተነቃቅተዋል። አይጧም አሉ አፍንጫዋን አውጥታ በአፍንጫዋ አሽተተች ቼክ አረገች እና ገባች። ብራቮ አሉ። ድመቷ ከኔ በላይ ኃይለኛ ነች። ይገርማቸዋል። ለጥ ወደፊት አልሄደችም ወደኋላ አልሄደችም። ለጥ በኋላ ሁለተኛ ወጣች አይጧ። ከበፊት ይልቅ አንድ እርምጃ ጨመረች ማለት ነው። እኔ እረዳዋት ማለት አየ ገባች። ብራቮ አልኩ። አሳዘነች። አዎ ዛሬም እኮ ጌታ እየረዳ ነው ይሉ ኦ ስለት አዎ ገባ። በኋላ ብራዘር ሶስተኛ ላይ ሁለት እርምጃ ወጣች። አሁን ሮጬ ገባለው ብትል እንኳን ማትችልበት ርቀት ላይ እንደሆነች ገብቷታል። የብድግ ብላ ጉባለች ይባል ጮኬ ተነሳው። እናቴ ጮሃ ተነሳ። ልጄ ምን ሆካለች? ኦ እናቴ ዛሬ የተሰበኩት ፓስተር ልዩ የተጠባ ሰው ነው። ምንድነው የምትሰብከው? አበድክ እንዴ አለችኝ። ኖ እናቴ ገብቶኛል። ያዘቻት። የሚገርማችሁ አልገደለቻት። በሁለት ጥፍሯ አይኗን አወጣቻት። አታምኑኝ። ቀዳዳውንም እንዳታገኝ። ከዛ ከእናቴ እንዝርት ፍታ ከአይጧ ጋር ወደዚህ ስትላት ወደዚህ ስትላት ወደ ላይ ስታረጋ ተጫውታ አባት በላቻት። ልጄ አለኛ እንግዲህ አቤት አልኩ። ያው ለሚውጥ ፈልጎ የሚዞረው እንዲህ ነው። ሊያርድ ሊገድልና ሊያጠፋ የመጣው እንዲህ ነው። አየኸው በበደልና በኃጢአት ለተገኘ ሰው እግዚአብሔር የመጀመሪያ ሐሳቡ ማቅናትና መመለስ እንጂ መፍረድ አይደለም። ምሕረቱ የበዛ ቁጣው የዘገየ እንጂ ቁጣው የበዛ ምሕረቱ የዘገየ አይደለም። ቃሉ እንደሚለው በወንድሞች መካከል በደል ብታገኙ ምላሽ የምትሰጡት እንዴት ነው? ለመፍረድ ለመመለስ? የመንፈሳዊነታችን መገለጫ በበደል የተገኘውን ሰው ማቅናት ነው። መንፈሳዊ የሆናችሁ እናንተ ይላል። ፈራሽ ከሆነ ሌላ በደል መስራት ይሆናል እንጂ መንፈሳዊነትን አያሳይም። ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ካደ። ክህደት በፈጸመበት በዛው ሰዓት ኢየሱስ ቀና ብሎ ሲያየው ምርር ብሎ አለቀሰ። የኢየሱስ እይታ በፍቅር የማቅናት ስለነበረ ጴጥሮስ ተጸጸተ። ዛሬስ የኔና የእናንተ አይን በበደል የተገኘውን ሰው ተጸጽቶ እንዲመለስ ያደርጋል ወይስ መንፈስ
መንፈሳዊ ይሁንን እኛ መንፈሳዊነታችንን የሚገልጸው ሌላውን በመመለስና በማቅራት እንጂ ሌላው ላይ በመፍረድ አይደለም። የእግዚአብሔር ሐሳብ ይህ ነውና የወንድማችን መልእክት ስሙ። ሰላም ሰላም ቅዱሳን እንዴት አላችሁ? ደህና ናችሁ ወይ? ጌታ ይባረክ። እኔ ደህና ነኝ፣ እግዚአብሔር ይመስገን። በዚህ በቲክታክ መንደር በማዕከላችን በእኛ ቲክታክ ላይ በመናገለክል ሰዎች መካከል የተፈጠረ የሐሳብ ልዩነት ግጭት አይደለም፣ just የሐሳብ ልዩነት ብዙዎቻችን ቦዘር አድርጓቸዋል፣ አሳስቧቸዋል፣ አስጨንቋቸዋል። ከዚህም የተነሳ በጣም በጣም ያዘናችሁ አላችሁ እና ብዙ በውስጥም በእንትንም የጠየቃችሁ ሰዎች አላችሁ። ላይቭም ስንገባ ብዙ ኮንሰርን ጆናችሁ ቅዱሳን አላችሁ ወዳጆቻችን። ስለዚህ ልባችሁ ጌታ ይባርካችሁ መጀመሪያ ማለት እንፈልጋለን። ሲሪየስሊ ይሄ ነገር በእናንተ ላይ ስለከበደ የሐሳብ ልዩነታችንን እንኳን ማየት ማትፈልጉ መሆኑ ደስ ብሎናል። ጌታ ይባርካችሁ። ይሄ ለኛ ያላችሁን ፍቅር የሚያሳይ ነው። እና ለማንኛውም ግን በአንጻሩ ይሄ የተፈጠረው ነገር እንዳለ ሆኖ እሱን ለመፍታት እርምጃ ጀምረናል። ሆፕፉሊ በቅርቡ እንፈተዋለን ብዬ አስባለሁ። በቅርቡ ተፈቶ ሁሉ ነገር የሚያልቅ ይመስለኛል። ባለንበት የጸጋ ዘመን ብዙ ትንቢቶች በመፈጸም ላይ ናቸው። እግዚአብሔር ሰዎች ቢቀበሉም ባይቀበሉም ስለመጨረሻው ዘመን በነቢያቶቹ በተለይም በነቢዩ ዳንኤልና በሐዋርያ ዮሐንስ በኩል ዋና ዋና ነገሮችን ተናግሮናል። ስለ ኢየሱስ ክርስቶስ ዳግም ምጽአት አብዛኛው ሰው ሲቀበል፣ ጥቂቶች ደግሞ የማይቀበሉ ይኖራሉ። ስለ ጌታችን ኢየሱስ ክርስቶስ በስጋ መምጣት ከ700 ዓመት በፊት የተነገረ ቢሆንም በስጋ ከድንግል ማርያም ተወልዶ ሰው ሆኖ ሲመጣ ሰዎች ግን አልተቀበሉትም ነበር። ሰዎች በትንቢት የተነገረውን ባይቀበሉም ጌታ ግን እኛን ለማዳን መከራ ተቀበሉ በመስቀል ላይ ደሙን በማፍሰስ እያንዳንዳችንን ከዘላለም ሞትና ኩነኔ አዳነን። የመጨረሻው ዘመን ደግሞ እኛ ተዘጋጅተን እንድንኖር ተነግሮናል። የሰው ልጅ በማይታሰብበት ሰዓት ይመጣል ይላልና፣ ስለዚህ አሁን ባለንበት ዘመን ለክርስቶስ ዳግም ምጽአት መቃረብ ምልክቶች የሚሆኑ ነገሮች በሉቃስ ወንጌል ምዕራፍ 21 ላይ ማየት እንችላለን። የጦርነት መብዛት፣ የሰዎች ፍቅር መቀስቀስ የመሳሰሉት ምልክቶች ሁሉ የክርስቶስ ምጽአቱን መቃረቡን ያመለክቱናል። እስኪ ይህን ቪዲዮ እንመልከተው። ከዚህ ቀጥሎ ያለውን ቪዲዮ እናይና እንመለሳለን። ተባረኩልኝ። ያየሁትን ነገር ልነግራችሁ ፈልጋለሁ። አይኖኖን አንድ ሰው ከሰማኝ ምንም ደውል ከሰማይ ላይ አስፈሪ ደውል ይመጣል። ደውል በጣም ሂውጅ ያስፈራል። ይህ የሚደወለው ነገር የሚደወል ክሎኩን ማንም አንቀሳቅሰውም ከእግዚአብሔር ውጭ ለንቀሳቅሰው። በእናታችሁ ስሙኝ፣ በጌታ ስም ስሙኝ። ይህንን ሚዲያ ላይ እየተዟዟረ ስላገኘሁት ነው ዛሬ ወደ እናንተ የመጣሁት። በጣም ደስ ከሚሉኝ የትንቢት መልእክቶች ራእይ መገለጦች መካከል አንዱ የጌታችን የኢየሱስ ክርስቶስን መምጣት ማየት እጅግ በጣም ደስና ሐሴት የሚያስደርግ ነገር ነው። እንዲሁም ከትምህርት ደግሞ ከእግዚአብሔር ቃልም መስማትም መማርም ማስተማርም ሕይወትን ሁልጊዜ ሳስበው ሐሴት ማደርግ አሁን ካሁን ጌታ በመጣ በደስታ ውስጤን ከሚያፍለቀልቀው ነገር የጌታችን ኢየሱስ ክርስቶስ ቶሎ መምጣቱና እኛም ወደሱ መሰባሰባችን ነው። ለምን ብትሉ ይህ ተስፋ የክርስቲያኖች ሁሉ የአማኞች ሁሉ ተስፋቸው ይህ ነው። ከዚህ ተስፋ ውጪ ተስፋ እንደሌለን ብዙ ጊዜ አስተምራለሁ። የተማራችሁም አላችሁና ጌታ ይባረክ። አንድ ተስፋ አለን። ጌታ እንዲህ ብሎናል፣ ልባችሁ አይታወክ፣ አትጨነቁ፣ በእግዚአብሔር መኑ፣ በእኔም ደግሞ መኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህ ባይሆን እነግራችሁ ነበር። እኔ ባለሁበት እንድትኖሩ እሄዳለሁ፣ ስፍራ ላዘጋጅላችሁ፣ እመጣለሁ፣ ወደ እኔ ይወስዳችኋለሁ፣ ከእኔ ጋራም ትኖራላችሁ አለን። መጽሐፍት ሁሉ በዚህ ተስፋ ነው የተሞሉት። የቤተ ክርስቲያን ትልቁ ተስፋ ይህ ስለሆነ ምክንያቱም ማንም ሰው በዚህ ምድር ላይ ተስፋ ብሎ የያዘው ነገር ካለ ሞኝና ተላላ። ደግሞ ክርስቲያን ተስፋ አለኝ፣ በጣም የተስፋ ቃል አለኝ፣ ብዙ የታጨቁ በደብተሬ ትንቢት ተነግሮል የሚሉ ካሉ ከሰው ሁሉ ይልቅ የምታሳዝኑና ምስኪኖች ናቸው። ለዚህም ነው የፕሮስፔሪቲ ሰባኪና ተንባዮችን ነቢያቶችን ሐሰተኞች ናቸው የምንላቸው። ሰውን ከምድር ጋር አጣብቀው ከሚጠፋና ከኃላፊ ነገር ጋር አጣብቀው ሊያጠፉት የተነሱ የዳብሎስ መልእክተኞች ናቸው። ምክንያቱም በወንጌል ውስጥ እንደዚህ የለም። አንድ ተስፋ ነው ያለው። ሰው በየቀኑ ከክብር ወደ ክብር እየተለወጠ ያን መልክ መምሰል አለበት። እርሱም የቱ መልክ ካላችሁን ጌታ ኢየሱስ ክርስቶስን ሰማያዊው ዓለም ብቻ የሚናፍቀው ተቀምጦ ያለበትን በሰማይ ያንን የሚያስብ ክርስቲያን ደቀ መዝሙር ማለት ያ ነው። ክርስቲያን ማለት ቤተ ክርስቲያን ማለት እንደዛ አይነት ሜንታሊቲ ያላት
አስተሳሰባቸው ተለወጠ ካለም ሰዎች ሚለዩ ብዙ ዓለማውያን ሰዎች ከሚጨነቁበት ነገር ወጥተው ቤተክርስቲያንን አማኞችን አይተው የሚያርፉባት ናት ቤተክርስቲያን ቤተክርስቲያን ግን ዛሬ ደብዞች የመጨነቅ ምክንያት ሲሆኑ ወይን ክርስቶስ የሚጠሩት ባስተኞቹ ገመድርና የንጀራ የመብላት የመጠጣት ጉዳይ ወንጌልን አርገው ስናይ እጅግና አዝናለን እንዴ አይነን መልክ ደስ ይለናል ከዚህ መልክት ግን ኮሜንት ላድርግ የሚያስፈራና የሚያስደነግጥ ነገር አይደለም ይሄ የመምጣቱ መልእክት እጅግ ደስ የሚያሰኝ ነው መጽሐፍ ደግሞ እንዲለናል ተሰሎንቄ ምዕራፍ 2 ተሰሎንቄ ምዕራፍ 2 ላይ እንዲላል ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰባሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን የሚያስፈራ ነው ማስደንገጥ ምናምን አያስፈልግም እንዲህ አይነት መልእክት ስታስተላልፉ ቴኬር አርጉ የእግዚአብሔርን ቃል አንብቡ ይሄ ደስ የሚያሰኝ ልብን የሚያሞቅ አማኞች የሚጽናኑበት ነው ራእይ ዮሐንስ የተጻፈው አማኞች እንዲጽናኑ በብዙ መከራ የነበሩ ጌታችን ንጉሳችን ይመጣላ ይህ የሚያስደነግጠው በውጭ ላሉት ላላመኑ ሰዎችና በቤት ውስጥ ደግሞ እንክርዳድ ለሆኑትና እንዲሁም ሐሰተኞችና ሐሰተኛ ነቢያትን የሚደግፉና ለሚከተሉት በርግጥ ለነሱ መልእክት አለኝ ንስሐ ግቡ ወደ እግዚአብሔር ቃል ተመለሱ ቀኑ ድንገት ደርሶባችሁ በውጭ እንዳትጣሉ የጥርስ ማፋጨት እንዲሆን ተመለሱ ጌታ ይፈልጋችኋል ይወዳችኋል ዘመዳን ሰዓት አሁን ነው ዛሬ ነው ኢየሱስ ባደባባይም በግልህም አንተን የማዋረድ ፕሮግራም የለው ተለሰን ጂዛጋር ሰረገመጣ ተለስ ሁላም ሁሉም አይነን ጽፍ ተለስ አንድ ሌባ አለ አንድ ሌባ ካለ አይነን ጽፍ ደሞ ኢትዮጵያ ዝውቆ አይነን ጽፍን ሲባል አቃል አይደለ እይ ማለት ነው በቃ ሌባው ካለ አንድ ሌባ አለክ በኋላ አነጋግረኝ ምን ቢሮ መጣ አግኝኝ ብሎ ማለት ሰውየውን ማዋረድና ጉባኤው ባንዳይኑ እንዲያው ማድረግ ምንድን ነው ለኔ ለአገልጋዩ ክብር ያመጣል ዋው ዴቭ ዛሬ ሌባ አስነሳ ለሱ የሞተለትስ ገመና ከታችሁስ የሱን ገመና መሸፈን አቃተውን ለኔ ተብሎ የላይኛው ይነካ አያችሁ ለዚህ ነው ቤተክርስቲያን ሴተኛ ዳሪዎች አይመጡም ቢሞቱ ምን ሲባል ቢያዋርዱኝስ እኔ እኮ መዝሙር ሰማለሁ ተደብቄ ጌታ ደስ ይለኛል ግን ኑሮ ይጥሩ አይደለም በዛ አንዱ ደሞ እኔ ውጪ ቢለኝስ አንዳንዴ ከዛ ማልፈን እኮ ምንም ያላጠፋው እኔ ደስ ይለኛል አንድ ዩኒቨርሲቲ ተማሪ ምናልባት ተመርቆ ይሉኝ እዚሁ ሰፈሪ አንድ ቸርች ገባ ከዛ በኋላ አገልጋው ዝም ብሎ ሲያው ልጁ ፈርስት ኢየር ተማሪ ነው አይ ዶንት ኬር ነገር ይሁን ድህነት ይሁን አላቀም ሁለት ቆራጣ ሲሊፐር ነገር አርጓል ዝም ብሎ ቆሟል ልጁ ብቻ እዚሁስ ሌቦች አላችሁ ይላል ሰው ልጁ ደግሞ ጥሩ ክርስቲያን ስለሆነ ዝም ብሎ ያልካል መጨረሻ ወረደና ልሰርቅ ነው የመጣ ልጁ በጣም አዝኖ እዚህ ይበሉ ብረዝ ይባል ለምን ታውቃላችሁ ለኛ ግብር ለማግኘት እማይሆን ስራውስ እንገባ ማለት ክርስቶስ ከሌለን ክርስቶስን መስበክ ካጠረብን የትምርት ጥረት ካለብን እንዲያነት ብዙ ጨዋታ ውስጥ ገባላችሁ ፕሊስ ሰው ጊዜውን አጥፍቶ ቸርች ሲመጣ እንዴትም ብላችሁ ባለችው ሰዓት ጌታን እንንገር ክርስቶስን እናውራ እናደድ ሜሪላንድ ውስጥ የተደረገው ሰልፍ አብዛኛውን ኢትዮጵያዊ የሚወክል አይመስለኝም ሜሪላንድ የዛሬ 13 14 ዓመት ገደማ same sex marriage ይፈቀድ የሚል ሬፈረንደም ተደርጎ ነበር እኔ ራሴ ቮት አድርጌያለሁ እና የሜሪላንድ ህዝብ እኔን ጨምር ሁለት ሰዎች ከተፋቀሩ ሌላውን የማይጎዱ ከሆነ መጋባታቸው ችግር አይደለም ተብሎ ያለና ኢትዮጵያውያን የባህላችን ሁኔታ ይገባኛል ነጻነት እንፈልጋለን እንላለን ማንስ ማማባቸው የሌሎች ሰዎች ነጻነት የሚያሰፉ ነገሮች ላይ ግን አይ ቲንክ ትንሽ ምንድነው የሚባለው ሰፋ አርገን ብናየው ጥሩ ነው በተለይ በአሁኑ ሰዓት የነጭ አክራሪነት በበዛበት ሰዓት በሁሉ ነገር ከ
religious rights የምንላቾ ሃይማኖተኛ ነን የሚሉ ነገር ግን የጥቅሮችን ስራ ህልውና እዚ መቆየት የመሳሰለ ከመፈታተኑ ጋራ ከማበር ሰዎች እንደግፍ አይደለም ማለት አይሆነ ቢቬሪ ክሊየር መቃወም ዳስ ፋይን ኢንዲቪዱአሊ ግን ያን ያህል እንትን ብሎ እንት ማለቱ ለኔ